የሀገሩን ዳር ድንበር ለማስከበር በመከላከያ ሰራዊት ውስጥ አገልግሏል። ሆኖም ግን ከልጅነቱ ጀምሮ አብሮት ያደገው የስዕል ፍቅር በውትድርና ህይወት ውስጥ ብዙም እንዲገፋ አላደረገው። ይልቁንም ከክፍለ ሀገር ወደ አዲስ አበባ በመምጣት አለ የስነ ጥበብ ኮሌጅ ትምህርቱን በመከታተል በ2001 ዓ.ም በቀለም ቅብ በከፍተኛ ማዕረግ ተመርቋል። ከተመረቀ በኋላ ግን ብዙም ሳይቆይ ኑሮን ለማሸነፍ ደፋ ቀና ሲል በቀኝ እጆቹ ጣቶቹ ላይ የነርቭ ህመም አጋጠመው። አቅም አነሳቸው እና እዚያ አካባቢ ትንሽ መክሳት ጀመረ እና ያኔ ወደ ሐኪም ሄድኩ። አይን ምንድን ያሉኝ ስክ በስክ ነገር ወደ ሌላ ሰውነት ሄዳል ያሉኝ። እንደ ቀልድ የተጀመረው ፍቅራቸው ፍሬ አፍርቶ አብረው ለመኖር ወስነው እየተሰጋጁ በነበረበት ሰዓት ህመሙ እንደጀመረው የምትናገረው ባለቤቱ ወይዘሮ ርብቃ ህመሙ ሲጀምረው የነበረውን ሁኔታ እንዲህ ታስታውሰዋለች። እጁ ላይ ነበረ እያለ መፈረም ምግብ ይዞ መብላት ምናምን እያቃተው ሄደ። በመሀል ደግሞ ኤግዚቢሽን ስራዎቹን አቀርባለሁ ብሎ ብሔራዊ ሙዚየም ላይ ዝግጅት ነበረው እና በቃ ሕክምናውም ጋር ሲሄድ እንደዚህ በአጭር ጊዜ ውስጥ ነ ወደምትፈልገው ስራ ውስጥ እንትን ትላለ አሉት። ለውጥ ሊያመጣለት አልቻለም። ተደጋጋሚ ሕክምናዎች አንዱ እናስተካክላለን ሲሉ ሌላ እናስተካክላለን ሲሉ በቃ 2004 ግንቦት ላይ ጀመረ። ያው እስካሁን ድረስ ምንም አይነት የህክምናውም ለውጥም አላመጣም። ፍቃዱ ህመሙ ከእጆቹ አልፎ ወደ ሌላ የሰውነቱ ክፍል ሳይሰራጭ ለማስቆም በሚል በሀገር ውስጥና በታይላንድ ከአራት ጊዜ በላይ ቀዶ ጥገናዎችን አድርጓል። ከህመሙም ቢያገግምም በመጀመሪያ ቀዶ ጥገና ላይ በተፈጠረ የህክምና ስህተት ምክንያት ሙሉ ለሙሉ ፓራላይዝ ሆኖ እቤት ለመዋል ተገዷል። ቢሆንም ፍቃዱ ተስፋ ባለመቁረጥ እንደሚድን በማመንም ራሱን ለመርዳት የሚወደውን የስዕል ስራ እየሰራ ይገኛል። እንደምድን አውቃለሁ። ስህተት የመጣው ከጤና ጉለት አለ ከህክምና ችግር ነው። መዳን አለብኝ። ምን አድርጌ ሰርች መታከም አለብኝ። ይሰራል። ልክ ህመሙ በጣም እየበረታብኝ ነው ሄደው እና ያንን ለመርሳት እንደ ቴራፒ ስል ማለት አውጥታ ልትሄዳለች። ቀለሞችን አዘጋጅታለኝ ባለቤቴ ሁሉ ነገር ተዘጋጅቶልኛል። ከዛ መስራት ጀምራለሁ። ህመሙን እረሳለሁ። በዛው መንገድም ስራዬንም ራሱ ስዕሉን ማየትም ሌላ ቴራፒ እና ቦርሽ ዜጋ አስሬ መስራት ጀመርኩ። የመጀመሪያ 2008 ኤግዚቢሽን በዛ ሲስተም ነው ያወጣሁት። ከዛ ልክ እያቃቴ ሲሄድ የዛኔ አንድ አንደርስታንድ ያላረኩት ነበረ። ሲያቀተኝ አቃቴ ብዬ ነበር ያቆምኩት። ግን አሁን ቆይቼ ከሁለት ዓመት በኋላ እንደገና ስጀምር አወቅኩት። ያቃቴ ምኑ ነው? ሳይዞን ነበረ። በፊት ምሰራቸው ሳይዞች ትልቅ ስለሆነ እጅ በጣም እንዲህ ሲል እያመመኝ ይሄዳል። አሁን ልክ ያንን ሳቅ ልክ ሳይዞችን ደግሞ ፊክስ አርጌ በዛ ልክ ታነስ አርጌ መስራት ጀመርኩ ማለት ነው። አጠገብ ያለው ሰው፣ ዙሪያን ያለው ሰው ማረጋቸው ነገሮች ካደረግኳቸው በኋላ ነው እንጂ የሚገባቸው ገና ሳውራው አይገባውም ብዙ ሰው ምን እያወራው እንደሆነ። አንዳንዴ ያለቀልሽ ስለሚመስላቸው ድሪም ምታወሪ ነው። ስዕሎች ይሰራለሁ እና ይህን ያክል ስዕል በዚህ ቀን አሁን ለምሳሌ መስከረም ላይ ሲጀምር በደንብ አጠገቤ ሰው ካለ ታህሳስ ላይ 80 ስዕል ይኖረኛል። አጠገቤ ሰው ከሌለ 60 ስዕል ይኖረኛል ብዬ ነበረ እና ቅዠት ነው የመሰላቸው ብዙዎቹ። መጨረሻ ላይ ነው ሲያዩት ነው የሚያምኑት። አጠገቤ እንደፈለግኩት ሰው አልነበረም። 60 ምናምን ስዕል ሰራው። ታሞ ከቤት መዋሉ የሚወደውን የስዕል ስራ እንዳይሰራ አላገደውም። ምናልባት እንደ በፊት ተሯሩጦ ላይሰራ ይችል ይሆናል። ግን የባለቤቱ እርዳታ የመንፈስ ጥንካሬ እንደፈጠረበትና በማይመች ሁኔታ ውስጥም ሆኖ እየሰራ እንደሆነ ይናገራል። ድሮ እኔ ሩጬ በትልቅ ካንቫስ ላይ ሰራ ነበር። ከዛ አቃተኝ ወደኩ። ምን በልኬ መስራት ጀመርኩ። ድሮ በእጅ እንደዚህ እንደፈለግኩ እየዘለልኩ አሁን እንደዚህ ታ እና እነሱም እርግጥ እኔ ሰዓሊ ስለሆንኩ ነው። እነሱ ደግሞ ሌላ ነገር አላቸው። መስራት ማለት ብዙ አይነት ስራ አለ እና ያለን እኮ ብዙ ሰዎች በእግራቸውም በምናቸውም እየሰሩ እና ይሄ ሁልጊዜም አንድን ነገር ለውጥ ለማምጣት መሞከር ትልቅ ነገር ነው። ወደዛ ሙያ አልግባ እንጂ
ውስጥ ያለው ነገር ስለሆነ በዛ ነገር ተመልሶ እንደ ሌሎቹ ጓደኞቹ ተመልሶ ወደዚህ ወደ ሙያው ይመለሳል የሚለው ነገር ስለነበረ ባለው ነገር በሙሉ አጠገቡ በመሆን በጤናውም ችግር ይሁን በሰሉ ሙያም ይሁን እስካሁን ድረስ ያው እየደገፍኩት አለው።